ወይዘሮ ሙሉ ስመኝ በእድሜ ማምሻቸው ላይ የሚገኙ የአዲስ ከተማ ክፍለ ከተማ ወረዳ 14 ነዋሪ ናቸው። ችግኝ ተክሎ መንከባከብና ለፍሬ ማብቃትን ወልዶ እንደመሳም ታድየዋለሁ የሚሉት እኒህ እናት አረንጓዴ አሻራ በአገር አቀፍ ደረጃ ከተጀመረ ወዲህ ተሳትፏቸው እንዳላባራ ይናገራሉ። በየዓመቱ እመኘው ነበር የሚሉት መሻት ለዚህ ተግባር የትውልድ ቅብብሎች መሆኑን የሚጠቅሱት አዛውንቷ ይህም ዛሬ ሰምሮ ተመልክቻለሁ ይላሉ። ስድስተኛዬ ነው ስተክል፣ ስድስተኛዬ ነው እንደ ምክር ቤት በየአቅጣጫው በየክፍለ ከተማው እንተክላለን። ህጻናቶች ወጥተዋል፣ ወጣቶች ወጥተዋል፣ እኛ አረጋውያኖች ወጥተናል። ሁልጊዜም ኢትዮጵያ እንደዚህ በህብረት ብትሰራ ሰላም ታገኛለች እላለሁ። በክፍለ ከተማው ነዋሪዎች ዘንድ ይህ ስሜት የተፈጠረው በምክንያት መሆኑን የክፍለ ከተማው ዋና ስራ አስፈጻሚ ይናገራሉ። የሌሊቱን መንጋት በጉጉት ሲጠብቅ የነበረው የ12 ወረዳዎች ነዋሪ ዓመታትን የተሻገረው ልምዱ በዚህ ተግባር ዛሬ ላይ ቀስቃሽ አላስፈለገውም። ምክንያቱ ደግሞ የተከለው ጸድቆ አድጎና አፍርቶ ለጋራ ጥቅም መሆኑ በተግባር የታየ ነውና። የሚተከለው ለውበት ብቻ እንዳልሆነ በደንብ በመረዳት ለጥላ ለአካባቢ ሁኔታ በጣም ጠቃሚ እንደሆነ በደንብ እንዲረዳ በማድረግ ኢቭን ለምግብ የሚጠቅሙ እጽዋቶችንም ጭምር እየተከልን ስለሆነ ፍሩቱን እያየው ስለሆነ የአምናውን ውጤት የካቻ አምናውን ውጤት እያየ ስለሆነ እንትኑ አስተሳሰቡ በጣም እየተለወጠ የኔነት ስሜት በፍቅርም እየጠበቀው ጭምር መጥቷል። ልምዶ ነው ይሄ። ለሀገር ያለውንም ፋይዳ እኛም እያስገነዘብን ማህበረሰቡን በደንብ እየተረዳ የመጣ ስለሆነ ሰው ስትነግረው በሙሉ ስሜት ነው እየወጣ እንዲተክልም እየተደረገ ያለውና ይሄኛውን እንትን እንዲቀጥል ኢቭን ለሀገር ኢኮኖሚ የሚያበረክተውን አበርክቶን በደንብ ተረድቶ ግንዛቤውን ወስዶ ነው እየተከለ ያለው። ለዚህ ነው ሁላ ሰው ወጥቶ በሁሉም ቦታ ላይ መርሃ ግብሩ ላይ በፍቅር በራሱ ፍላጎትም ጭምር ተሳታፊ እየሆነ ያለው። በክፍለ ከተማው የዝግጅት ምዕራፍ የዘንድሮውን ለየት የሚያደርገው የፍራፍሬ ችግኞች በስፋት እንዲቀርቡ መደረጉ መሆኑን፣ ይህም የተሰናሰለ ተጠቃሚነትን ያገናዘበና ለሌሎች የሚተርፍ ስራ እንዲሆን አግዞታል ባይ ናቸው። በሶስት መልኩ ችግኞችን ለይተን እየተከል ነው የምንገኘው። ከሁሉ በላይ ግን ለየት የሚያደርገው ከባለፉት ዓመታት ፍራፍሬ ዛፎችን በብዛት በማቅረብ በችግኝ ተከላው ላይ የተከናወኑ ይገኛል። ለወደፊት ከጥላነት ከአየር ንብረት መከላከል ማስጠበቅ ባለፈ የምግብ ዋስትናንም ለማረጋገጥ በሚያግዝ መንገድ እየተከናወነ ይገኛል ማለት ነው። የአረንጓዴ አሻራው ስራ የአዲስ አበባን የደን ሽፋን ማሳደጉ በተጨባጭ እየታየ መምጣቱን የአዲስ አበባ ገቢዎች ቢሮ ኃላፊ ይናገራሉ። ይህ ከአየር ንብረት ለውጥ የተሻገረ መሆኑን የሚያነሱት የቢሮ ኃላፊው ቀጣዩ ስራችን የሆነው የምግብ ዋስትናን የምናረጋግጥበት መሳሪያ መሆኑን መዘንጋት የለብንም ይላሉ። የአዲስ አበባ የደን ሽፋን ከለውጡ በፊት ከነበረበት ፐርሰንት አሁን በከፍተኛ ሁኔታ ጨምሯል። ይህ ብቻ ሳይሆን የአየር ሁኔታው ሲስተካከል የምርታማነታችን ይጨምራል፣ ፕሮዳክቲቪቲው ይጨምራል። በዚህ ደግሞ አገራችን በምግብ ራሷን ለመቻል የምታደርገው ጥረት ላይ በጣም ሰፊ የሆነ ኢምፓክት ነው የሚኖረውና ይህን አስበን ነው እየተከልን ያለ ነው። በሌላ በኩል ደግሞ አካባቢን መጠበቅ ለእኛ ብቻ ሳይሆን ለመጪውም ትውልድ ጭምር አሻራ መጣልና የተሻለች ሀገር የተሻለች ከተማ ለትውልድ የማስተላለፍ ራዕይም ጭምር ያለው ፕሮግራም ነው።